ይህን ሀሳብ ሁሉ እንድንጨብጥ ከቁጥር አንድ ጀምሮ ያለውን እያንዳንዱን እየተነተንን እንመልከት ቁጥር አንድ በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነ ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን የመጀመሪያውን አረፍተ ነገሮችን እየስንጣጥቅ እንመልከት በመጀመሪያው ቁጥር አንድ ላይ የደብዳቤው ጸሐፊ ማን እንደሆነ ይነግረናል እሱም ሐዋርያው ጳውሎስ ነው ከዛ ቀጥሎ ደግሞ የደብዳቤው ተረካቢዎች እነማን እንደሆኑ ይነግረናል በመጀመሪያ የደብዳቤው ጸሐፊ ጳውሎስ ጳውሎስ ማን ነው በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ነኝ ብሎ ይላል ጳውሎስ ሐዋርያነት በመጽሐፍ ቅዱሳችን በቀጥታ ተመልከቱ እዚህ የተናገረውን አነጋገር እኔ ይላል ሐዋርያው የክርስቶስ ኢየሱስ ሐዋርያ ነኝ ተመልከቱ የእግዚአብሔር ሐዋርያ ነኝ አላለም እዚያ በዚህ ክፍል ላይ የተናገሩ የማን ነው የክርስቶስ ኢየሱስ ሐዋርያ ነኝ ነው የሚለው የክርስቶስ ኢየሱስ ሐዋርያ ሲል ሐዋርያው ጳውሎስ የሚያመለክተው ቃል አለ ምን ማለት ነው የኢየሱስ ክርስቶስ ሐዋርያ ኢየሱስ ክርስቶስን ወክሎ እንደ ኢየሱስ ክርስቶስ የሚናገር ማለት ነው ወኪል ነው ኤጀንት ነው ስክስ የአዲስ ኪዳን ሐዋርያት ልዩ የሚያደርጋቸው በክርስቶስ ኢየሱስ አማካኝነት ቀጥታ የተቀበለው ውክልና ነው ሐዋርያው ጳውሎስ የኢየሱስ ክርስቶስ ሐዋርያ ነው ቃሎቹ የክርስቶስ ቃሎች ናቸው የተናገረው ነገር ሐዋርያው ስልጣን ያለው ቃል ነው የጳውሎስ አስተያየት ወይም ደግሞ የጳውሎስ ኢንተርፕሪቴሽን አይደለም ይሄ የኢየሱስ ክርስቶስ ሐዋርያ ነው ለዚህ ነው በደብዳቤዎቹ በሙሉ አስምሮ የሚናገረው ሮሜ አንድ አንድን አንደኛ ቆሮንቶስ አንድ እና በጣም ብዙ ስፍራዎችን ሄዳችሁ መመልከቱ ስላላችሁ ከአዋርያት 9 ላይ ምዕራፍ 2 ላይ ምዕራፍ 26 ላይ ደግሞ ደግሞ የሚናገረው ነገር ምንድን ነው ኢየሱስ ክርስቶስ ሐዋርያውን ጳውሎስ ሾሞታል ስለዚህ ሂዘ ኤጀንት ነው የክርስቶስ ወኪል ነው ክርስቶስን ወክሎ የሚናገር ነው ማናችንም እንደዚህ መናገር አንችልም ምክንያቱም ሐዋርያቶች ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የአይን ምስክሮች ናቸው ሁለተኛ የሚናገረው ሐዋርያው ጳውሎስ እኔ የክርስቶስ ሐዋርያ ነኝ ይልና እዚህ ጋር ያስረዋል በእግዚአብሔር ፈቃድ ሐዋርያ የሆንኩ ነኝ ገላትያ ምራፍ 1 ቁጥር 1 ላይ ይህንንም ደርቦ ይናገራል በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰው ወይም በሰው ያልሆነ ጳውሎስ ተመለከታችሁ የጳውሎስ ሐዋርያነት እሱም ኢየሱስ ክርስቶስ ምንም እንኳን በአካል በቤተ ክርስቲያን ውስጥ ባይመላለስም ነገር ግን ሐዋርያው ጳውሎስ ኢየሱስ የጀመረውን በስጋው እየፈጸመ ነው እንዲህ አይነት ልዩ ስልጣን ግን ለሐዋርያቱ ሰጥቷል እዚጋ የሚናገረው ይህ ሐዋርያነት ግን ከሰው አይደለም በሰው አይደለም በእግዚአብሔር አብ ፈቃድ ነው ተመለከታችሁ ይህንን ሰልፍ አፖይንትድ አፖስል አይደለሁም እኔ ነው የሚለን እኔ ራሴን በራሴ ሐዋርያ ነኝ የሾምኩኝ አደለም ወይም ደግሞ ሰዎች አንተ ሐዋርያ ነህ ብለ ተሰብስበውም የሾሙት አይደለም ከሰው አይደለም በሰው አይደለም በእግዚአብሔር አብ ፈቃድ ነው ስለ ደብዳቤው ጸሐፊ ማንነት ይነግረናል መጀመሪያ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ነኝ የተላኩነኝ የምናገረው ቃል የስልጣን ቃል ነው ና ወርድ ፐርሰናል ኤጀንት ኦፍ ክራይስት ነው የሐዋርያው ቃል የክርስቶስ ቃል ነው እዚሁ ቁጥር አንድ ላይ ስለ ጸሐፊው ብቻ ደግሞ አደለም ተደራሲያኑ ሲያኑ የተጻፈላቸውን እንደሆኑ ይናገራል በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን እነዚህ ሰዎች እነማን ናቸው እነዚህ ሰዎች በኤፌሶን ያሉ ቅዱሳን ናቸው እንዲህ ብለን ልናስብ እንችላለን ኤፌሶን ቤተ ክርስቲያን ያለች አንድ ተሰብስበው የሚያመልኩ እያንዳንዳችን የራሳችን የምናመልክበት አብያተ ክርስቲያኖች አሉ አጥቢያ ቤተ ክርስቲያን አለን በምናባችን እንደዛ ብለን እንዳናስብ ይሄ ምናልባት ወደ 12 የተጠጉ 13 የተጠጉ 4 የተጠጉ ቤተ ክርስቲያኖች በየቤቱ የሚያመልኩ ቅዱሳን የተሰበስቡበት ከተማ ስለዚህ ይህን ደብዳቤ ሲልክ ለአንድ አጥቢያ ቤተክርስቲያን ወይም ደግሞ ሎካል ቸርች ወይም ደግሞ በቤት ውስጥ ላለች ቤተክርስቲያን ሳይሆን ምክንያቱም እንደዛ ብሎ ይጽፋል በቤት ላለችው ቤተክርስቲያን ሰላምታ ብሎ ያቀርባል ይሄ ግን በከተማይቷ ላሉ ቅዱሳን ነው ስለዚህ አንድ ነገር እይታ ይሰጣናል ስለዚህ ደብዳቤ ይህ ደብዳቤ ለአማኞች የተጻፈ ደብዳቤ ነው በኤፌሶን ከተማ ለሚኖሩ ቅዱሳን በሙሉ ለምን ሐዋርያው የነሱ ሐዋርያ ስለሆነ እነዚህ በኤፌሶን የሚገኙ ቅዱሳን ኤፌሶን ከተማ በዚህ ሰፋር ስለከተማ ስለ ከተማ ብዙ መናገር ባልሲልም ነገር ግን ከምዕራፍ 19 ለሐዋርያት ሥራ ላይ ስለዚች ከተማ ምንነት ተገልጾልን እናያለን ሄዳችሁ ምዕራፍ 19 አንብቦ ትምህርቱ እንዳይሰፋብኝ ወደዛ አልሄድም ነገር ግን በኢንደ ግሬኮ ሮማን ወርልድ በጥንታዊው የግሪክና የሮም ዓለም ውስጥ ኤፌሶን ሰባት የዓለም ድንግርት ተብለው ከሚታወቁ ከተማዎች አንዷ ነበረች ልክ አሁን ላስቬጋስ፣ ኒውዮርክ ሳን ፍራንሲስኮ እንደዚህ እንደሚባሉ ፓሪስ ትልልቅ ከተሞች ድንግት የሚባሉ አይኮኒክ ሲዲስ ናቸው ኤፌሶን ከነዚህ ከተሞች አንዷ ነበረች የሚገርሙ ነገር በዚች ከተማ ደግሞ ልክ ኒውዮርክ ሲባል ፋይናንሻል ሴንተር እንደሚመጣብን ላስቬጋስ ሲባል ያ ካሲኖ እንደሚመጣ እንደዚሁም ደግሞ ፓሪስ ሲባል ጥበብ ድራማ በቃ ኪነ ጥበብ የሞላባት ከተማ እንደሆነች ሁሉ ልክ እነዚ ኤፌሶን ሲባል የምትታወቀው አንዷ በከተማዊቷ ላይ የምታስተናግደው አንድ ነገር አለ የከተማውን ሀሳብ ልቡና ከያዘ አንድ ነገር ልክ ይህን መመስከር እንችላለን እኔ ባለሁበት ከተማ በኒውዮርክ ውስጥ ሁሉ ነገር ፋይናንስ ነው ሁሉ ነገር ገንዘብ ነው ሁሉ ነገር የሚሯሯጡ የሚያያዘው ከተማ ውስጥ ካለ ዎል ስትሪት ነው ሁሉ ነገር በዚያ ዙሪያ ነው ቢዝነሱም በሙሉ የሚሰራው ከፋይናንስ ዙሪያ ነው ልክ ደግሞ ወደ ላስ ቬጋስ ስትሄዱ ደግሞ ከተማ ሁሉ በዛው በካሲኖ ዙሪያ ነው ያለው ስለዚህ እዚችም ከተማ ላይ የምትመለክና የምትፈራ አንድ ቤተ ጣዖት አለች የአርጠሚስ ቤተ ጣዖት ይህንን ሄዳችሁ ዛሐዋርያ ሥራ ምራፍ 19 ተመልክቱ ቨሪ ታሪክ ታገኛላችሁ የእግዚአብሔር ታላቅ ወንጌል በከተማዊት ውስጥ ምን እንደሰራ አንድ ሁለት እያልን በኋላ ደግሞ ወደ ትውልት ስንገባ እናያለን እቺ የአርጤሚስ አምልኮ ከተማይቷ ኢትስ ጊቨን አርጤሚስን የማመልክ የለም ይቺ አርጤሚስ ቤተ ጣዖት ለምሳሌ ቆሮንቶስ ውስጥ ነበረች ሮም ውስጥ ነበረች ነገር ግን እነዛ በቆሮንቶስና በሮም ያለችው የአርጤሚስ ቤተ መቅደስ ወይም ቤተ ጣዖት ብዙ ፓፒላር አልነበሩ የአርጤሚስ ትልቁ ወይም ደግሞ ሀያሏ ሀይሏ የሚገለጥ የት ነው በኤፌሶን ከተማ ውስጥ ያለች የአርጤሚስ ቤተ መቅደስ ነች ለዚህ ነው አርጤሚስ ታላቅ ነች አርጤሚስ ታላቅ ነች እያሉ አናጢዎቹ ምክንያቱም ከተማው ወደ ወንጌል በክርስቶስ ኢየሱስ መቀየር ሲጀምር አምልኮ ሲወድቅ ፋይናንስ ይወድቃል አናጺዎቹ እነዚህ ጣቆታት የሚሰሩ የአርጤሚስን ምስል እንደሚሰሩ ልክ ኒውዮርክ ከተማ ስትመጡ ስታች ኦፍ ሊበርቲ የተለያዩ አይካኒክ የሆኑትን ነገሮች እየሰሩ በቅርጽ ይሸጣሉ አደለ ለቱሪስቶች ልክ እነዚሁ አርጤሚስን ፈልገው የሚመጡት ከዓለም ዙሪያ ከሰባቱ ድንግርት ከሚባሉት ነው ብያቸዋለ ኤፌሶን ምስሏን እየሸጡ ያተርፋሉ አሁን ወንጌል በኤፌሶን ከተማ ሲሰራ ሐዋርያው ጳውሎስ ምልክት ሲደረግ እዛ ቦታ ላይ ነው ኢቭን እንኳን ጥላው በሽተኞችን እየፈወሰ በከተማይቷ ያለው ይሄ ማጂካል ስፒሪት እየተመታ ብዙ ሰዎች እያቃጠሉ መጽሐፍቶቻቸውን ወደ ጌታ ሲጨመሩ በከተማይቷ ውስጥ ኢምፓክት መፈጠር ጀመረ በኤፌሶን ላሉ ክርስቶስ ኢየሱስን ለታመኑ ቅዱሳን ሁሉንም ቅዱሳን ይላቸዋል ታሪካውን ዳር አንድ ሁለት ጨምሬ ብነግራቸው በዚህ ከተማ ወደ 50ሺህ የሚቆጠር ህዝብ ይኖራል ተብሎ ይታመን ነበር በታሪኩ አውድ ላይ የሚሰሩ መጽሐፍ ቅዱስ አዋቂዎች ስለዚያ ነንበሩ በጣም ሀይ እንደሆነ ይገመታል ሮም ውስጥ ያ እውነት ሊሆን ይችላል ምክንያቱም ሮም አንዱ በአንዱ ላይ የሚኖርባት ከተማ ነበረች ምንም እንኳን 250 ይሁን አይሁን ቢሆን ግን በከተማ ይተዋለ በጣም ብዙ ሰው የሚኖርባት ከተማ ነች እንደዛውም ደግሞ ብዙ አይሁዳውያኖች በኤፌሶን እንደሚኖሩ ይታወቅናል እዛም ላይ ትዚላችሁ እንደሆነ እነዛ የካህኑ ልጆች አጋንንት ለውጥ የሞከሩት በዚቹ በኤፌሶን ከተማዎች ነበረ ስለዚች ጣዖት አንድ ሁለት ነገሮች ቢነግራችሁ ቤተ ጣዖቷ እጅግ የምትፈራ ቤተ ነበረች እድል ፍሬያማነት ፈርቲሊቲ ይህና የመሳሰሉት ነገሮች አንገት ላይ የሚታሰር በእጅ ላይ የሚያዝ እንደዚህ በስሟ ያለ ብዙ ነገሮች በስሟ የሚሸጥበት ነው የምትፈራ ነች እሷ ከሌላ ደግሞ አማልክት ጋር ተደርበው በምድር ላይ ያለውንና ከምድር ደግሞ ከሙታን ውስጥ ያሉትን ሁሉ የሚቆጣጠሩ አማልክቶች ተብለውም ይመለኩ ነበር ከተማይቷ በአማልክት ነገሮች በዚህ በመንፈሳዊ በጨለማ ስራ የተሞላች ከተማ እንደሆነች እንድታያውልን ብዬ ነው ወይም ደግሞ ቆሮንቶስ ወይም አቴና ጋር ስትሄዱ ደግሞ አቴና ደግሞ በፍልስፍና የተሞላች ከተማ ነች መንገድ ላይ ቁጭ ብለው ከመፈላሰፍ በስተቀር ምንም ነገር አርጉም ይላል ሐዋርያት 1417 ላይ ሲታዩ ሐዋርያው ጳውሎስ ሲነጋገር ከነሱ ጋር ይሄ ከተማ ግን እንደዛ ይሄ ከተማ እጅግ ባለ በማጂካል በተለያየ አስማት ከተማ የተሞላችበት ጣዖት እና ይሄ አምልኮ የሞላባት ከተማ ነች ከዚሁም ጋራ ደርበው ወደ በኋላ እንነጋገራለን የጌታ የኢየሱስ ስም ሊሰየም ከሚችለው በላይ የከበረ ስም ነው በዚህ ዓለም ብቻ ሳይሆን በሚመጣው እያለ ሐዋርያ ፖሊሲ የሚናገረው ከዚህ የተነሳ ነው የአርጤሚስን ቤተጣሁት ስም የሚጠሩ በምን አይነት መንገድ እንደተጠራችሁ እና በምን አይነት አጽንኦት እንደጠራችሁ ውጤቱን ይወስነዋል ስለዚህ የሚያመልኳቸውን አማለክቶችን በተማሉ ለምሳሌ በአርጤሚስን እንዴትና በምን አይነት መልክ ስሟን ሲጠሩት ውጤት ይመጣል ግን ሐዋርያው ዛጋ የተናገረው እሱ ነው ኢት የኢየሱስ ክርስቶስ ስም እንዴት እንጥረው አይደለም የኢየሱስ ስም በዚህም በሚመጣውም ዘመን እጅግ የከበረ ስም ነው እዚሁ ቁጥር አንድ ላይ የምናገኘው ሌላ ምንድነው ቅዱሳን የሚለው ቃል ነው በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ነው እነዚህ ሰዎች ደግሞ በኤፌሶን ከተማ የሚገኙ አማኞች ናቸው እነዚህ ሰዎች እነማን ናቸው ቅዱሳን ናቸው ቶይስ ሀግዮይስ ቅዱሳን ቅዱሳን ለሆኑ ቶይስ ሀጊዮይስ ቶይስ ኡሲን ምን ማለት መሰላችሁ ቅዱሳን ለሆኑ ሁሉ ለኤፌሶን ከተማ ውስጥ ያሉ በክርስቶስ የሚያምኑ ሁሉ ቅዱሳን ናቸው ይ ለተወሰኑ ሰዎች ትጠራለ ይሄ እጅግ ኃይሉን እንድናው ከፈለግን እነማን እንደሆኑ እነዚህን ሰዎች ተመልከቱ በአንድ ወቅት የአርጠሚስ ቤተ ሲያመልኩ የነበሩ አህዛቦች ናቸው አሁን አይሁዳውያን ራሳችን ቅዱስ ብለው የሚመኩትም ጋር ደርቦ እናንተ በኢየሱስ ቅዱሳን ናችሁ ይላቸዋል ይህ ቃል በብሉ ኪዳን ለእግዚአብሔር ህዝብ ላይ ጥቅም የዋለ ቃል ነው ቅዱስ የሚለው እንጂ ለተወሰኑ መንፈሳዊ ጀግኖች የተሰጠ ቃል አይደለም አሁን በዘመናችን አንዳንዴ እንደምናደርገው ቅዱስ ሲባል የሆነ ነገር የሚያደርግ ወይም በሆነ ነገር ኤክሰፕሽናል ሆኖ የተገኘ ነገር ግን በክርስቶስ ያሉ ሁሉ ኤፌሶን የሚገኙትን ይደላቸዋል ቅዱሳን ይላቸዋል ይህም ደግሞ በቆሮንቶስ ላ ቤተ ክርስቲያን ላይ ይህንኑ ቃል ይጠቀሙ በቆሮንቶስ ቤተ ክርስቲያን አለች ለእግዚአብሔር የተለዩ ቅዱሳኖች ናቸው በብሉ ኪዳን ይህ ቃል ለምሳሌ ዘጻት 22 ቁጥ 31 ላይ መዝሙር 16 ቁጥር 3 ላይ መዝሙር 34 ቁጥ 9 ላይ ዳንኤል ምዕራፍ 7 ቁጥር 18 ምዕራፍ 7 ቁጥር 21 ቁጥር 22 ቁጥር 25 ላይ እንደ አይነት አርገ መውሰድ ትችላላችሁ ቅዱሳን የሚለው ከብሉ ኪዳን የተመዘዘ ቃል ነው ይህም ደግሞ የሚያስደንቀው የአህዛ ቤተ ክርስቲያን አሁን ቅዱሳን ሆነዋል የቅዱሳን ማህበር ተጻት 2 ላይ እንደዚህ ይላል ቁጥር 30 ቅዱስ ወገን ትሆኑልኛላችሁ ስለዚህ በምድረ በዳ አውሬ ወጫጨገውን ስጋ ለውሻ ጣሉት እንጂ አትብሉት ለምን ቅዱስ ወገኖች ትሆኑልኛላችሁ መዝሙር 16 ቁጥር 3 ላይ ፈቃድ ሁሉ በምድር ላይ ላሉ ቅዱሳንህና ክቡራን ላይ ነው የእግዚአብሔር ዝማን ነው ቅዱሳን ነው ክቡራን ናቸው ምዕራፍ 34 ቁጥር 9 ላይ የሚፈሩት አንዳቻ አጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት ደርስ ንፋሲስ እስራኤላውያኖች በሙሉ ምንድን ናቸው ለእግዚአብሔር የተለዩ ቅዱሳን ናቸው ዳንኤል ሰ7 18 718 ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ እስከ ዘላለምም መንግስቱን ሃሌሉያ ይወርሳሉ የማ የልዑሉ ቅዱሳን ትዚላቸው ራእይ ምዕራፍ አንድ ሲከፈት ለወደደን ለአምላካችንም ካህናትና ነገስታት እንድንሆን ላደረገን እነዚህ የኤፌሶን ቤተ ክርስቲያን ቅዱሳን ይላቸዋል በኤፌሶን የሚገኙ ቅዱሳን ሲሆኑ ሌላው እነዚህ ሰዎች ምንድን የታመኑ ናቸው ወይም ደግሞ የሚያምኑ ናቸው በትክክለኛው ቋንቋ የሚያምኑት ማንን ነው ክርስቶስ ኢየሱስን ቅዱስ ያደረጋቸውን አሕዛብ የሆኑትን የለያቸው የጨመራቸው ያከበራቸው ወደዚህ የከበረ ተስፋ የጨመራቸው በክርስቶስ ኢየሱስ ያለ እምነታቸው ነው ይህም ደግሞ እዚሁ ምዕራፍ ላይ ቁጥር 13 ላይ ቁጥር 15 ቁጥር 19 እንደዚሁ ምራፍ 2 ቁጥር 8 3 12 ላይ እየደገመ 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 የሚናገረው ሐሳብ ነው በክርስቶስ አምናችሁ በተስፋው መንፈስ ታትማችኋል ይላቸዋል። ቁጥር 15 ላይ በጌታ ኢየሱስ ስላለ ማመን ሰምቻል ይላል ቁጥር 19ም ላይ እኛ ለምናምነው ይላል ለምናምን ከሁሉ በላይ የኃይሉን ታላቅነት ምን እንደሆኑ ታውቁ ዘንድ ይላል ለሚያምኑ የእግዚአብሔር ኃይል እንደሚሰራ እያሳየ ነው ጸጋው በእምነት አድኗቸዋል ምዕራፍ 3 ቁጥር 12 በእርሱ ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን የኤፌሶን ሰዎች የእምነት ሰዎች ናቸው ቁጥር ሁለት ላይ ታዲያ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ሰላምታው ይሄ የተለመደ ሰላምታ ነው ሐዋርያ ጳውሎስ ቤተ ክርስቲያን የሚያቀርበው ነው ሮሜ 1 7 1 ቆሮንቶስ 1 3 ቆሮንቶስ 1 2 1 3 ፊልጵስዩስ 2 ሁለተኛ ተሰሎንቄ 1 ፊልሞና 3 ላይ ይሄን የተደጋገመ ፎርሙላ ነው ግን አንድ ነገር አስተውሉ ሁለቱ ነገሮች ጸጋ ሰላም ጸጋ ሰላም ጸጋ ሰላም እያንዳንዱ ጋር ስትሄዱ ሐዋርያ ጳውሎስ አይገለብጣቸውም ወይም በተለያዩ ኦርደር አስቀምጣቸውም ይሄ ትልቅ ጥያቄ እንደነቂ ያርገናል ለምን ድን ነው ለሐዋርያው ይሄ እና ሰላም የሚለው ለምንድን ነው አጅግ አስፈላጊው ነው ኦልሞስት ቨርቹሊ ኢን ኦል ኦፍ እነዚህ ሁለቱ ቃሎች ጸጋና ሰላም በጣም ስለለመደንኛ ሁላችንም እርስ በእርሳችን ሰላም ስለባባለ ሰላም ሰላም እንባባላለን እዚህ ጋር ግን ሐዋርያው ሰላም ብሎ ሲጠራቸው ውጪ ቃል እጅግ ያዘለው እውነት አለ ጸጋም ሲል ያዘለው ትልቅ እውነት አለ እንዲሁ ዝም ብሎ ሰላም ይሆንላችሁ ብሎ ለመናገር አይደለም ምክንያቱም እነዚህ የሐዋርያውን ነገረ መለኮት አስተምህሮት ሰብሰብ የሚያረጉለት ሁለት ቃሎች ናቸው ጸጋ እና ሰላም እነዚህ የአዲስ ኪዳን አበይት በረከቶች ናቸው እግዚአብሔር በክርስቶስ ጸጋውን ሰጥቶናል ሰላም መቶልናል ለምሳሌ አልጻጋ በደብዳቤዎቹ ላይ ወደ 95 ጊዜ በመደጋገም ይህ ይጻጋ የአዲስ ኪዳን ልዩ ባህሪ እንደሆነ ያሳየናል ቲቶ ምራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ስሙ ይባረክ ይሄ ጸጋ በክርስቶስ ኢየሱስ በአዲስ ኪዳን የተመረቀ ጸጋ ነው ምን ጸጋ ነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ነው የኤፌሶንን ሰዎች አሕዛብን ወስዶ ወደ እርሱ ገንዘብ የሚያደርግ ጸጋ ነው ለዚህ ነው ጸጋ እና ሰላም ከእናንተ ጋር ይሁን የሚላቸው ይህ ቃል ጸጋ የሚለው ለምሳሌ ለኤፌሶን የተለመደ ቃል ይገባቸዋል ፌቨር የሚለውን ቃል ነው እነዚህ የአሕዛብ ሰዎች ነገስታቶቻቸውን ለማስደሰት የሚያደርጉት ነገር አለ ኤምፐሮሮቻቸውን እነዚህ ሰዎች እለት ዕለት ህይወታቸው ላይ የሚያደርጉት ነገር አለ አማለክቶቻቸው ማስደሰት አለባቸው ለምሳሌ በንግድ ሙያ የሚሄዱ ሰዎች በባህር ላይ እየተጓዙ ነው ንግዳቸውን የሚያከናውኑት እንዳሁኑ መኪና የለም በአየር ላይ አውሮፕላን አይበረርም ከአንድ ሀገር ሌላ ሀገር ከአንድ ከተማ ወደ ራቅ ቃለ ከተማ ንግድ ሲያካሂዱ በውሃ በባህር አቋርጠው ነው የሚሄዱት ልክ ሐዋርያው ጳውሎስም ወደ ሮም ሲጓዝ ትይዝላቸዋል በመርከብ ተጭኖ ነው ሄደው ለምሳሌ ከኤፌሶን ከተማ ወደ ሮም ከተማ ለመግባት ከቂሳሪያ ከአንጾኪያ አካባቢ ነጋዴዎች ወደ ሮም ሄደው ሲሸጡ ቀጥታ በባህር ላይ ሄደው ነው ስለዚህ በብሉይ ኪዳን ጀምሮ የአሕዛብ ስለ አማለክቶቻቸው ያለው አስተሳሰብ አንድ አምላክ የለም በአሕዛብ አመለካከት ሁሉም አምላክ የራሳቸው ቴሪቶሪ ያላቸው እንድክ እንደዚህ ማለት ነው ያንዳንዱ አምላክ የሚገዛው ክልል አለ የባህር አምላክ አንድ አለ ስለዚህ በባህር ላይ የሚጓዙ ሰዎች ልክ እያንዳንዱ ወደቦች ላይ የውሃ ዳር ዳር ወደቦች ላይ ቤተ ጣዖቶች አሉ እነዚህ ቤተ ጣዖቶች ምንድን ወደ መርከብ ጭኖ ወደ ንግድ ከመሄዱ በፊት እዛ ባህር ዳር ላይ ሰግዶ አምላክ የባህሩን አምላክ ቁጣ አስበርዶ አምላኩን ፌቨር ይጠይቃል እነሆ ስ ወጦቶ አመጣሁል በመንገዴ አቃናልኝ ፌቨር ስጠኝ እነዚህ ሰዎች በድሮ ባህላቸው በድሮ ህይወታቸው በአምልኮ ጠጣውት ህይወታቸው ይህንን ሲያደርጉ የነበሩ ሰዎች ናቸው ነገር ግን ሐዋርያው ለዚህ ቤተ ክርስቲያን ጸጋ ከእናንተ ጋር ነው ሃሌሉያ ምንም ማድረግ የለባችሁም እናንተ የተሰራውን ስራ አምናችሁ ጸጋ የእናንተ ገንዘብ ሆኖላችኋል ማስደሰት የለባችሁም እናንተ አማልክቶችን ወይም ይሄ አምላክ የምንለው የክርስቶስ ኢየሱስ አባት እንደ ድሮ እንደ ጣዖት አይደለም የሆን ነገር አድርጋችሁ ቁጣውን የምታስበርዱለት በመጀመሪያ ደረጃው ቁጣውን እኛ ልናበርድለት አንችልም ቅዱስ ቁጣ ስለሆነ አንድያ ልጁ ባፈሰሰው ደም ቁጣውን በእኛ ላይ በርደዋል አያች ይሄ ጸጋ የሚለው ቃል ከሰላም ጋር እንዴት የሚገናኝ ሰላም አሁን አለን ከእግዚአብሔር ጋር የጠላትነት ግንኙነት አደለም ያለን እና የጸጋ ግንኙነት ጸጋና ሰላም ከእናንተ ጋር አይሁን ፌቨር ኢዝ እግዚአብሔር ተቀብሏቸኋል ወዷቸኋል የእርሱ አድርጓቸዋል ጸጋ የእናንተ ነው ይህ ቃል በፔጋኒስቲክ ወርልድ እንደዚህ አይነት ትርጉም ሲኖሩ ኤፌሶን ከዚ አይነት ንጽረት ዓለም ውስጥ የመጡ ሰዎች ሲሆኑ ጣውትን ሲያመልኩ የነበሩ ህሊናቸው ለጣውት የተሸነፈ ከመሆኑ የተነሳ ጸጋ የሚለው ቃል እንደዚህ ገባቸዋል ነገር ግን ጸጋ የሚለው ደግሞ ከብሉ ኪዳን ጋር ደግሞ እየጨመረ የመጣ ሌላ ቃል ነው ይሄ ትናንት የነገርኳችሁ ከሰድ የሚለው የእግዚአብሔር ጽኑ አፍቃሪነት እስራኤል ለምድን የተባረከችው እስራኤል ለምድን እግዚአብሔርን መኖሪያ ሆስት የሆነችው እግዚአብሔር ክብር መቅደስ በመካከላቸው ያደረገው እስራኤል ምንም ስላደረገች አይደለም ከእግዚአብሔር ታማኝነትና አፍቃሪነት የተነሳ ነው መዝሙረኛው 118 ላይ እግዚአብሔርን አመስግኑት ሸር ነውና ምህረቱ ለዘላለምናትና ቸር እንደሆነ ምህረቱ ለዘላለም እንደሆነች የእስራኤል ቤት አሁን ንገሩ ቸር እንደሆነ ምህረቱ ለዘላለም እንደሆነች አሮን ቤት አሁን ንገሩ ቸር እንደሆነ ምህረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ በተጨነቁ ጊዜ እግዚአብሔርን ጠራሁት ሰማልኝ አሰፋልኝ እግዚአብሔር ረዳቴ ነው አልፈራም ሰው ያደርገኛል እግዚአብሔር ረዳቴ ነው እኔም በጠላቶቼ ላይ አያለሁ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻራል አዛብ ሁሉ ከበቡኝ በእግዚአብሔር ስም አሸነፍኳቸው መክበብንስ ከበቡኝ በእግዚአብሔር ስም አሸነፍኳቸው ንብማር እንዲከብ ከበቡኝ እሳትን በሾ ውስጥ እንዲነድ ነደዱ ስለዚህ ጸጋ የሚለው ለእነዚህ ሰዎች ሲናገር እነዚህን ያጠቃልላል ለምሳሌ የጽድቅ ብያኔ ያገኘ ነው ከእግዚአብሔር ጸጋ የተነሳ ነው ሮሜ ምዕራፍ 3 ቁጥር 24 ማየት ይችላላችሁ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነፃ የምህረት ስጦታ ነው ሮሜ ምዕራፍ 5 ቁጥር 15 እና ቁጥር 17 ላይ ደግሞ ዕለት ዕለት በሕይወታችን ከቅዱስናው ተካፋይ እንድንሆን የምንለወጥበት ከጌታ የተሰጠን ከቅዱስናው ተካፋዎች እንድንሆን የምንለወጥበት መንገድ ነው ጸጋ ለሐዋርያው እንደዚህ ያለው ጌታ ጸጋ ይበቃሃል ኃይሌ በድካምህ ይፈጸማል አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ታያላችሁ ጸጋ ከእናንተ ጋር ይሁን ይላቸዋል ለዚህ ነው ምክንያቱም ጸጋ የእግዚአብሔር ሆል ፓኬጅ ነው ከእንግዲህ ኃጢአት አይገዛችሁም ከጸጋ በታች እንጂ ከሕግ በታች አይደላችሁም ሁለተኛ የሚናገረው ታዲያ ምንድን ነው ጸጋና ምንድን ነው ሰላም ከሁላችውን ጋር ይሆን አሁንም እዚ ጋራ ሰላም ስንል እናልፈዋለን ሰላምታ ብሎ ሰጥቶ እንደሚያለ ነው እዚ ጋራም አሁን ኢንቴንሽናል ነው ልክ እነዚህ ሁለቱ ቃሉ ጸጋና ሰላም አብሮ ሁሌ አንድ ላይ ጸጋና ሰላም አብሮ ሰላምና ጸጋ ይልም ጸጋና ሰላም ማለቱ በጣም ከሐዋርያው ጳውሎስ አስቦ የተናገረው ነገር ኢንቴንሽናል ነው ፐርፐስፉል ነው ስለዚህ ሰላም የሚለው ደግሞ ምን ማለቱ ነው ይህንንም አሁን እንድናይ የሚያስፈልገን ሰላም የሚለውን ቃል ከብሉ ኪዳን እያደገ የመጣ ነው ሰላም የአዲስ ኪዳን በረከት ነው ተመልከቱ ህዝቅኤል ሲናገር ስለ አዲሱ ኪዳን እግዚአብሔር በዘመን ፍጻሜ ስለሚሰራው ታላቅ ሥራ ሲናገር ምዕራፍ 37 ላይ ህዝቅኤል እግዚአብሔር የደረቁ አጥንቶችን ያሳየዋል በእነዚህ በደረቁ አጥንቶች ላይ ትንቢት ተናገር ይለዋል ይሄ እግዚአብሔር ወደፊት ስለሚሰራው ስራ ነው ይሄ እዚህ ጋር የሚናገረው ነገር ትርጉሙ መጠበቅ አለበት ምክንያቱም ይሄ እንዳለ ምዕራፍ ሰባትን እባካቸው አንብቡ ይሄ ስለደረቁ አጥንቶች በሚናገረው ክፍል ላይ ቁጥር 24 ላይ መጥቶ ይናገራል እነሆ ባሬ ዳዊት በላቸው ይነክሳል በነማ ላይ እነዚህ የደረቁ አጥንቶች በሆኑት ላይ መንፈስ የሚገባባቸው እንደ አዲስ ህዝብ ሆኖ ሪካንስቲቱትድ የሚሆን አሁን ህዝብ ሊጠፋ ነው በህዝቅኤል ዘመን አሁን ጾር መጥቶ ቤተ መቅደሱን አፍርሶ እስራኤል እስራኤልነቷን መቅደሷን አምላኳ ልታጣ ነው እንደገና ግን ወደፊት ህዝቅኤል ያል ተስፋ ከተቆረጠ ከመሰለ በኋላ እንደገና በዚህ በደረቀ አጥንት በሚመስል ነገር ውስጥ እግዚአብሔር እንደገና ብሎስትንፋስ ብሎስ ትንፋስ ይለካል ህዝቡም እንደገና ረዘርቫክትድ ይሆናል ከዛስ እንደ አንድ ህዝብ ይሆናሉ በላያቸው ባሬ ዳዊት ይነግሳል ተመልከቱ ዳዊት ከሞተ እጅግ አትሊስት 500 ዓመቱ አልፎታል ይሄን ሲናገር ወደ 580ዎቹ አካባቢ ነው ሕዝቅኤል ዳዊት ወደ 1000 ቢሲ አካባቢ ነው የኖረው እንደገና ግን ያያል የዳዊት ልጅ እውነተኛው መሲህ የሚገለጥበትን ዘመን እሱ ሲመጣ የእግዚአብሔር ህዝብ እንደ አንድ ሆኖ ይነሳል ጌታ ኢየሱስም ለዚህ ነው በዙሪያው አስራ ሁለት ደቀ መዛሙርት አደረገ ሐዋርያትም ብሎ ስም ሰጣቸው እነሱም የአስራ ሁለቱን ነገድ ምሳሌዎች ናቸው አዲስ ሕዝብ በደም የተገዛ በደም የተዋጀ በክርስቶስ ኢየሱስ የተመሠረተ በሙሴ ሳይሆን በኢየሱስ ጸዓት ከባርነት የተዋጀ አዲስ ሕዝብ ይመሠረታል ይሄ የሕዝቅኤልን ሰባት ሐሳብ እየሰጠዋችሁ ነው ከዚሁ ላይ ሁለት በትር በጅያዝ ይለዋል እግዚአብሔር ህዝቅኤልን አንደኛውን እጅ የይሁዳና የተባባሪዎቹ የሌላውኛውን ደግሞ የኤፍሬም የዮሴፍና የተባባሪዎቹ ብለጻፍበት ምክንያቱም በዚህን ጊዜ እስራኤል ለሁለት ተከፍላለች የሰሜኑና የደቡብ መንግሥት አስሩ ነገድ ወደ ላይ በየሮብአምና በሮብአም ዘመን ተከፍለዋል የደቡቡ መንግስት ደግሞ ይሁዳና ብንያም ለዚህ ነው ተባባሪዎቻቸው ተባባሪዎቻቸው የሚለው ውሰድና ሁለቱንም አንድ ላይ ግጠማቸው ከእንግዲህ ወደ አንድ ህዝብ ይሆናሉ ይህ አዲስ ተስፋ ነው አንድ በትር ይሆናሉ በእጅህ አጋጥማቸው መቼ ነው የሚጋጠሙት በላያቸው ላይ ዳዊት ሲነግስ ነው ይሄ ተስፋ ነው እንዲህ ላል ስርዓቴን በጥንቃቄ ይጠብቃሉ ህጌን ይከተላሉ መቼ ባሬ ዳዊትን በማነግስበት ጊዜ አንድ እረኛ ይኖራቸዋል ጌታም ኢየሱስ ያላችሁም እኔ የበጎ ጀረኛ ነኝ ብሉ ኪዳናቸውን የሚያውቁ ሚስት ስ ህዝቅኤል 34 ህዝቅኤል 37 ላይ የተወሰደው ኢየሱስ እንደዛ ሲናገር ስርዓቴን በጥንቃቄ ይጠብቃሉ ይልና ቁጥር 5 አባቶቻችሁ በኖሩበት ለባሬ ለያዕቆብ በሰጠሁበት ምድር ይኖራሉ በዚያም እነርሱ ልጆቻቸውና የልጅ ልጆቻቸው ለዘላለም ይኖራሉ ባሬም ዳዊት ለዘላለም ንጉሳቸው ይሆናል ከእነርሱም ጋር ይላል ቁጥር 26 የሰላም ቃል ኪዳን አደርጋለሁ ቃል ኪዳኑም የዘላለም ይሆናል አጸናቸዋለሁ አበዛቸዋለሁ መቅደሴ በመካከላቸው ለዘላለም ይኖራል ማደራዬ ከእነርሱ ጋር ይሆናል አምላካቸው ይሆናሉ እነሱ ህዝቤ ይሆናሉ መቅደሴም ለዘላለም በመካከላችሁ በሚሆንበት ጊዜ ለአህዛብ ሃሌሉያ እንሄ እግዚአብሔር እስራኤልን እንደ ቀደሱ ያውቃሉ ቅዱሳን ለኤፌሶን ሰዎች የሚላቸው ይህን ነው ሰላም ሰላም ለነሱ ቀርበው ለነበሩት እነሆ ኢየሱስ መጥቶ ሰላም ሻሎም ብሎ የሰላምን ኪዳን የገባውን ኪዳን እግዚአብሔር ፈጸመ ርቃችሁ ለነበራችሁ ለእናንተ ሄላቸዋል ለዚህ ለኤፌሶ ምራፍ ሁለት ቁጥር 11 ላይ ነው ለእናንተም ሰላምን ሰበከላችሁ አዲስ ኪዳን በረከት ነው ሰላም አላማው ምንድን ነው እግዚአብሔር በዳዊት በኩል ለእስራኤል መመለሱ ለዚህ ነው የአባቶችን ተስፋ ይፈጽም ዘንድ ትናንትና የነገርኳችሁ ሮሚ ምዕራፍ 15 ላይ ኢየሱስ የተገረዙት አገልጋይ የሆኑ ለምንድን ነው ይሄንን ነዋ ተስፋ የአባቶች ተስፋ እግዚአብሔር ለህዝቡ የሚመልሰውን በረከት የሰጠውን በረከት በክርስቶስ ፈጸመ ሲፈጽመው ግን አሕዛብም ተጨመሩ የኤፌሶን ሰዎች ወደዚህ ሰላም ገቡ ክብር ለስም ይሁኑ እኔና እናንተ ደግሞ ኃጢአተኞች አዛብ ኢትዮጵያኖች ኤርትራውያኖች እንደዚሁ ተጨመረን እግዚአብሔር ስሙ ይባረክ አዛብ ጸጋ እና ሰላም ለእናንተ ይሁን ጸጋም ሰላምም የአዲስ ኪዳን በረከት ነው ይዶኒቱ አፒስ አምላካችንን ከፕሪሸስ አምላክ አይደለም እሱ በጸጋ ኃጢአተኞች ሳለን የወደደን አምላክ ነው ጸጋ ለእናንተ ይሁን እንደዚሁም ሰላም ይህ የቃል ኪዳን በረከት ከእናንተ ጋር ይሁን ይህ ሰላም አሁንም እንደገና ምዕራፍ 9 ቁጥር 6 ኢሳያስ ላይ ሁላችሁም ታውቁታላችሁ ሕፃን ተወልዶልናል ወንድ ልጅ ተሰጥቶናል አለቅነት በጫንቃው ይሆናል ስሙ ድንቅ መካር ሀያል አምላክ የዘላለም አባት የሰላም አለቃ ተብሎ ሃሌሉያ ጠራል እሱም በያዕቆብ ቤት ላይ ለዘለዓለም የሚነክሰው የዳዊት ልጅ ነው ትዛላችሁም ቅድም ያነበብ ነው ዳዊት ባሬን እሾመዋሉ በዚህ በአንድ ህዝብ ላይ እረኛ ይሆናል ይኸው ደግሞ ኢሳይያስ በሌላ አነጋገር ይሄ ወንድ ልጅ ይህ ህፃን ልጅ ይህ የዳዊት ልጅ ይገለጣል በሚገለጥ ጊዜ አለቅነት በጫንቃው ላይ ተሸክሞ ድንቅ መካር የሆነ ሀያል አምላክ የዘላለም አባት ይልና የሰላም አለቃ ተብሎ ይጠራል ይህ ሰላም አለቃ የሚያስታርቅ ንጉሥ ነው ዘካርያስ ምራፍ 9 ከቁጥር 9 እስከ 10 ላይ ይህን ንጉሥ ይሄ ደግሞ ከምርኮ በኋላ ያለ ነብይ ነው የተናገረው እንደገና ወደፊት አይቶ ነቢያትም መጽሐፍ ስታነቡ ልክ እንደዚህ ነው እግዚአብሔር ይፈጽመዋል የተባለውን ነገር ቀበል ያደረግና እንደገና ደግሞ ልክ እንደ ዱላ ቅብብሎች ይመጣና ኢኒሻል ፉልፍልመንቱን ያሳዩንና ይሄውና በጥንት በነቢያቱ የተናገረው ቃል ው ሊፈጸም ነው ተፈጸመ ይሉና እንደገና ደግሞ ይሄ ብቻ አይደለም ገና ደግሞ ወደፊት ብ ያሳዩናል ለዚህ ነው በሐጌና በዘካርያስ ዘመን በነህሚያና በእዝራ ዘመን ይሄ አሁን ያልኳችሁ ተስፋዎች መፈጸም ጀምረዋል ቤተ መቅደሴን በመካከላችሁ ይሰራሉ እነ ነህሚያ እነ እዝራ ኢየሩሳሌምን ቀጠር እና ቤተ መቅደሱን ሰሩ የእግዚአብሔር ክብር ግን አልመጣም ናው መልስ ያስፈልጋል ሀጌና ዘካርያስ ትንቢት ተናገሩ ይሄ ቤት እንደገና በክብር ይሞላል የሚመጣው ቤት ክብር ከድሮ ከሰለሞን ቤት ክብር ይበልጣል ስለዚህ ይቀበልና አንዱ ነቢይ ከዚህ በፊት የተነገረውን ትንቢት ራእይ አስተርእዮ እንደገና ለሚመጣው ትውልድ ደግሞ ገና ይህ ተስፋ እንደሚፈጸም ተመልከቱ ዳንኤል ዳንኤል ደግሞ ተንበርክኮ ይጸልያል የሚጸልየው ምንድን ነው ኤርሚያስ በተናገረው ትንቢት ላይ ይንበረከክና የሰብው ዓመት መፈጸም ገና እግዚአብሔር የሚለዋል ኖኑ የሰብው ዓመት ገና ወደፊት ገና የሚፈጸም ነው እንደገና ደግሞ ፉለር ኢንተርፕሪቴሽን ይሰጠዋል ስ ሚስትሪ ሬሽን ይዞለባው እዚህን ጋር የሚያደረገው ያንን ነው ዘካርያስ የድሮውን ትንቢት ይወስድና ገና ደግሞ ወደፊት የሚመጣውን ይናገራል አንቺ የጽዮን ልጅ ሆ እጅግ ደስ ይበልሽ አንቺ የኢየሩሳሌም ልጅ ሆይ እልል እነሆ ንጉሥሽ ጻድቅ አዳኝ ሆኖ ትሁት ሆኖ በአህያ በአህያይቱ ግልግል ላይ ተቀምጦ ወደ አንቺ ይመጣል ንጉሱ ይመጣል ይሄ ኢሳይያስ ምራፍ 7 እስከ ላይ ተመሳሳይ ቢቶች አሉ እግዚአብሔር ይገለጣል አሁን ግን የሚገለጠው ማን ነው የእስራኤል ንጉሥ ነው የሚመጣው ኢሳይያስ ምራፍ አርባ ላይ የያህወ ክብር ነው የሚገለጠው የእግዚአብሔር ክብር ይገለጣል ስጋ ለባሽ ሁሉ ያየዋል አሁን ልልብ ኢንተርፕሬሽን ይሰጣል እዚህ ጋር ደግሞ ወደ የሚመጣው መሲሁ ነው ፑት ን ን ዋን ትገር ጌታ የሱ ያላቸው ይሄን ነው አላነበባችሁም እንዴት ልባችሁ ደነደነ ጉዳይ ረዘው ተጽፈዋል ንግን ግን ውድድን አላየንም አልገባንም እነዚህ ሁሉ ተያይዘው ወዴት እንደሚሄዱ እዚህ ጋር ይናገራል ስለ መሲሁ ሆኖ ባህያ በውጨቱ ላይ ተቀምጦ ወዳንች ይመጣል ሰረገላም ከኤፍሬም ፈረሱንም ከኢየሩሳሌም አለው የሰልፍም ቀስት ይሰበራል ለአህዛብ ሰላምን ይናገራል ግዛቱ ከባህር እስከ ባህር ከወንዝ እስከ ምድር ዳርቻ ይሆናል ኦ ይህ ከባህር እስከ ባህር ከወንዝ እስከ ወንዝ የሚለው የአብርሃም ተስፋ መፈጸም ነው ይህ የአብርሃም ተስፋ ደግሞ በማ ተፈጽመዋል በዳዊት ዳዊትን ልጅ አርጎ በሾመው ጊዜ ለሰለሞን ሲዘመር ምን ይላል ግዛቱን ከውሃው እስከ ውሃው አድርግ ስ አብርሃሚክ ኮቨነንት ፍልፍልድ እንደ መሳያ በሚገለጠው መሲህ ላይ እግዚአብሔር ለምድር ዳርቻ ያለው በአንተ ምድር ወገኖች ይባረካሉ የሚለውን ፕሮጀክት ይፈጽማል ي project بعندك أثاث أكسوال سلام بميلو لا عذاب إنك ينكرال كبر لسمي هون بق أستايد اللهم بسيف هذا اللهم السوسي متعة international وايد وسأن متك على ما سلام يهونال بركة يهونال لا عذاب سلامين ينكرال تملكت أشوف إيه في سوم بيتا كريستيان ሰላም ለእናንተ ይሁን ሉቃስ የሚገርማችሁ ምራፍ ሁለት ቁጥር 14 ይህ ታዲያ የተጠበቀው የእግዚአብሔር ሰላም በወንጌል ሲመጣልን ምራፍ ሁለት ቁጥር 14 ሉቃስ ላይ መላእክቶቹ እንዲህ ብለው ዘመሩ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰው በጎ ፈቃድ ይሁን ኢየሱስም ለደቀ መዛሙርቱ እንዲህ ብለው አላቸው ሰላሜን ሰላምን እሰጣችኋለሁ እኔም እሰጣችኋለም እንደሚሰጣችሁ አይደለም ልባችሁ አይታወክ አይፍራም ሐዋርያት ሥራ ምዕራፍ 10 ቁጥር 36 ይሄ ደግሞ ጴጥሮስ ሲሰብክ የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ደስታ ሰላም ነው አይሆፕ ዩ ሲንግ የተናገርኩ ነገር ይሄ ሰላም የሚለው ቃል ዝም ብሎ ሰላምት አይደለም ይህ ሰላም የአዲስ ኪዳን በረከት ነው ይህ ሰላም ጌታ የተወልን ሰላም እግዚአብሔር አስቀድሞ ስለ በኃጢአትና በሞት በሰይጣን ከእግዚአብሔር ጋር ያለውን ጠብ ከእርስ በርስ ጋር ያለውን ጠብ የሚሰብርበት የእግዚአብሔር አሰራር ነው ይህም አሰራር በጌታችን በኢየሱስ ክርስቶስ ያ በዘካርያስ ቋንቋ ትሁት ሆኖ በውርንጭላይቱ ላይ ተቀምጦ ወደ ኢየሩሳሌም በሚመጣው ንጉሥ በኢየሱስ ተፈጽሟል ጌታም ሲናገር ሰላሜን እተውላቸዋለሁ የእኔ ሰላም እንደ ዓለም ሰላም አይደለም ይህም ሰላም በሐዋርያቱ በወንጌል ቃል ታውጇል ኤፌሶን ሰዎች ደርሷቸዋል ተቀብለዋል ሰላም ከእግዚአብሔር ጋር አግኝተዋል ከእግዚአብሔር ጋር ታርቀዋል ሰላም እርስ በእርስ ሆነዋል ፈሷል በህይወታችን ይሄ የሚሆነው በማን ነው በመንፈስ ቅዱስ አማካኝነት ነው ክቡር የሆነው ቅዱስ የእግዚአብሔር መንፈስ ስሙ ለዘላለም ይባረክ የመንፈስ ፍሬ ምንድን ነው ክርስቶስ ኢየሱስ ያመጣውን የቃል ኪዳን በረከት በህይወታችን መግለጥ ነው የመንፈስ ፍሬ የኪዳኑ ውጤት ነው የኢየሱስ ሥራ ውጤት ነው እንጂ ሌላ አዲስ ስራ አይደለም ለዚህ እዚህም ጋር አሁንም ደግምሬ እንደገና ላስምርበት የምፈልገው ነገር ይሄ ነው የመንፈስ ፍሬ በሌላ በምንም አይነት መንገድ አይገኝም ታማኝነት ራስን መግዛት ፍቅር ደስታ ቸርነት በጎነት የውሃት እነዚህ ሁሉ በምንም በሌላ መንገድ አይገኙም በጌታችን በኢየሱስ ክርስቶስ በወንጌሉ ቃል የሚገኙ ናቸው እሱን ስናምን መንፈስ ቅዱስ በውስጣችን መስራት ይጀምራል ሆሊ ስፒሪት ኔቨ ወርክስ አፓርት ፍሮም ጋስፖ ኢየሱስ ሳይከብር ኢየሱስ ሳይሰበግ ኢየሱስ ሳይገለጥ መንፈስ ቅዱስ አይሰራም ለምን የመንፈስ ቅዱስ ራሱ ተልኮ እሱ ያከብረኛል ከእኔ ያለውን ወስዶ እንድታውቁ ያደርጋቸዋል እንጂ ከራሱ አይናገርም ሊመጣ ያለውም ያሳያችኋል ሊመጣ ያለው ምንድን ነው የክርስቶስ ሞት የክርስቶስ ትንሣኤ የክርስቶስ በሰማያት በግርማ ቀን መቀመጥ እነዚህን ሁሉ ይገልጥና ያስተምራችኋል ስለዚህ ስለ ጸጋና ሰላም በዚህ ልጨርስላችሁ ትጅላችሁ እንደሆነ ሮሜ ምዕራፍ አምስት ሁለቱንም አንድ ላይ ያመጣችኋል እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም ሃሌሉያ አለን እዚ ጋር ላሳያችሁ በደንብ አድርጌ እዚጋ አስፈላጊ ስለሆነ በእምነት ከጸደቅን በእግዚአብሔር ዘንድ በክርስቶስ ኢየሱስ ምን አለን ሰላም እንያዝ በእርስ ወደ ቆምንበት ወደዚህ ምን ጸጋ በእምነት መግባት አግኝተናል በእግዚአብሔርም ክብር ተስፋ እንመካለን ባለፉ ተነጋግረናል ስለዚህ ተመለከታችሁ አደለ እምነት አጽድቆናል አር ስድ የጽድቅን ብያኔ አግኝተናል አሁን በደላችን ተወግዶልን የእግዚአብሔር ጣላት ውሳሁን ወዳጆች ሆነናል ስለዚህ ከዚህ የተነሳ ሰላም አግኝተናል ሰላም ስላገኘን ደግሞ ምን ሆነን አሁን ወደ እግዚአብሔር መቅረብ ጀመርን ወደ እግዚአብሔር ስለቀረምን አሁን ደግሞ ምን አግኝተናል ወደ ቆምንበት ወደዚህ ታላቅ ጸጋ በእግዚአብሔር ፊት አግኝተናል ስለዚህ ነው ሐዋርያው የሚናገረው ምንድን ነው ለኤፌሶን ሰዎች ጸጋ እና ሰላም ለእናንተ ይሁን በሌላ አነጋገር የአዲስ ኪዳን በረከት ሰላም ጸጋ ይብዛላችሁ እነዚህ ይትረፍረፉላችሁ እያለ ነው ይሄ ከገባኝና ከተረዳው በኋላ ሰላምታ ለሰዎች ሳይቀርብ እንደዚህ ብዬ ነው የምለው የክርስቶስ ጸጋና ሰላም ከእናንተ ጋሆን በመረዳት ሲሆን ህይወት ይኖረዋል ስለዚህ እስካሁን የተነጋግር ነው ቁጥር አንድና ቁጥር ሁለት ነው አሁን የምንገባው ከቁጥር 3 እስከ 14 ውጥ አረፍተ ነገር ነው ለዚህ ነው ከፈል ነው እዚህ ጋራ ምራፍ 1 ከቁጥር 1 እስከ 2 አንደኛው ስለ ጻፊው ስለ ጳውሎስ ሁለተኛ ስለ ተቀባዮች ስለ ኤፌሶን ሰዎች ነው ከቁጥር 3 እስከ ቁጥር 14 ያለው ግን የጌታችን የኢየሱስ ክርስቶስ አባት ይባረግ ብለን የሚጀምረው ከቁጥ 3 እስከ 14 በሚቀጥለው ክፍል እነጋገራለን ጌታ ይባርካችሁ